የአማራ ክልል ሰንደቅ ዓላማ የክልሉን ህዝብ ታሪክ ስነ ልቦናና ባህል የጠበቀ እንዲሆን ጥናቶችን አጠናክሮ መቀጠሉን የሰንደቅ ዓላማ አጥኚ ኮሚቴው ገለጸ። የኮሚቴውን ውይይት የተከታተለው ባልደረባችን አለምነህ አዛ ነው። ተከታዩን ዘገባ አዘጋጅቷል። አማራ ክልል ምክር ቤት በአምስተኛ ዙር 6ኛ አመት 17ኛ መደበኛ ጉባኤ የክልሉ ሰንደቅ ዓላማ በህዝቡ ይሁንታን ያላገኘ በሌላ ወገን የተጫነ በመሆኑ እንዲቀየር መወሰኑ ይታወሳል። ሰንደቅ ዓላማ የማንነት፣ የባህል፣ የታሪክና የስነ ልቦና ትእምርት ነው። የአብሮነት መተሳሰሪያ ገመድ ነው። የማሸነፊያ ብርታትም ነው። ሰንደቅ ዓላማ ህዝቡን ሲወክል፣ ባህልን ሲያንጸባርቅ ወካይነቱ ከፍ ይላል። መሆኑም የክልሉን ምክር ቤት ውሳኔ ተከትሎ የተቋቋመው የሰንደቅ ዓላማ አጥኚ ኮሚቴ የክልሉን ህዝብ ፍላጎት ማከለ ሰንደቅ ዓላማ በጥናት ለማምጣት የተለያዩ ስራዎችን እየሰራ ይገኛል። ምሁራኑ ከዚህ የላቀ ጥናት ማድረግና የህዝቡን ስነ ልቦና መመርመር እንደሚገባ ይስማሙበታል። የክልል ሰንደቅ ዓላማ ለምን ያስፈልጋል? አቶ ጌታቸው በለጠ፦ የኔነትን ለማስፈን ነው። ይሄ የኔ እኔም የኔን ይውልኝ እኔን ወቁልኝ፣ አማራ ማለት ይሄ ነው፣ ስነ ልቦናዬን ወቁልኝ። በትልቋ ኢትዮጵያ ውስጥ የኔ ዩኒክ ኔቸር ይሄ ነው። ልብ በሉ፣ ዩኒክ ልዩ፣ የክልሌ ልዩ ስነ ልቦናዬ ይሄ ነው። በትልቋ ኢትዮጵያ ውስጥ ይሄ ነው የኔ ልዩ ልዩ የምትለዋ ነገር ትሰመርበት። እኔን ሪፕሬዘንት የሚያደርግልኝ አለኝ ሰንደቅ ዓላማ በትልቋ ውስጥ ነው። የክልሉን የኔነት ስነ ልቦና ለማጠናከር ነው። ታሪኩንና ባህሉን ወጉን ለማስተዋወቅ ነው። በትልቋ ኢትዮጵያ ውስጥ ለማስተዋወቅ ነው። የገጸ ምድርና የከርሰ ምድር ሀብቷንም ለመወከል ነው። የክልል ሰንደቅ ዓላማ ሲቀረጽ ትኩረት ሊደረግባቸው ከሚገቡ ነጥቦች መካከል የማህበረሰቡ ስነ ልቦና፣ የክልሉ መልክዓ ምድርና የተፈጥሮ ሀብቶች፣ ባህልና ወጎች፣ የማይዳሰሱና የሚዳሰሱ ቅርሶች ግምት ውስጥ መግባት እንዳለባቸው በጥናቱ ተንጸባርቋል። ይሄ የአማራ ብሔራዊ ክልል የሰንደቅ ዓላማ አጥኚ ኮሚቴ በጣም ትኩረት ሰጥቶ ሊሰራባቸው የሚገቡ ጉዳዮች ከቀለማቱ አመራረት በላይ የህብረተሰብን ስነ ልቦና መሰረት አድርጎ መስራት የሚገባው መሆኑንና ቀለማቱን ዝም ብሎ መምረጥ ሳይሆን ከቀለማቱ በላይ ብዙ ታሪካዊ ሁኔታዎችን ማንጸባረቅ ያለበት መሆኑን አሳይተውናል። የማህበረሰቡ ስነ ልቦና፣ ታሪክ፣ በሶስተኛ ደረጃ ደግሞ መልክዓ ምድር የሚባሉት ነገሮች ሌሎች ሀገሮች ላይም ሰንደቅ ዓላማዎቻቸውን ዲዛይን ሲያደርጉ ትልቅ ትኩረት የሚሰጡባቸው ጉዳዮች ናቸው። በቃ የማይረሳ በጣም ሲምፕል የሆነ ምርጫ ነው። እሱ እንደሱ አይነት ጥሩ ነው ብለው መርጠዋል። ቃላትን በሰንደቅ ዓላማ ላይና በማህተሞችን መጠቀም ጸያፍ ነው። በመርሃ ግብሩ የተገኙት የአማራ ክልል ምክር ቤት አፈ ጉባኤ ወርቀ ሰሙ ማሞ ሰንደቅ ዓላማው የክልሉን ህዝብ የሚወክል እንዲሆን ይህ ኮሚቴ ህብረተሰቡ ድረስ ወርዶ በቂ መረጃ መሰብሰብና ጥናት ማድረግ ይገባዋልም ብለዋል። የአማራ ክልልን ህዝቦች ስነ ልቦና፣ ታሪክ፣ ስነ ምግባር በሙሉ የተላበሰ እንዲሆን የህዝቡ ጥያቄ፣ የአብዛኛው ህዝብ ጥያቄ ወደ ትክክለኛ መንገድ እንዲገባለትና ደስ ብሎት የእኔ ባይነት ስሜት ይዞ ይህን እኔ ይወክላል የሚለውን ሰንደቅ ዓላማ እንዲያዘጋጅ የዚህ ኮሚቴ ትልቅ ኃላፊነት ይኖረዋል። ይህን ስራ ሲሰራ ደግሞ መሰልቸት የሌለበት አለሁ ባለቤት ነኝ ይገባኛል ባዩ በሙሉ እንዲዋይበት ማድረግ ደግሞ ሌላኛው ጉዳይ ነው። ውጭ ሀገርም ሊኖር ይችላል፣ አገር ውስጥም ሊኖር ይችላል፣ ቀበሌ ሊኖር ይችላል። ትልቅ ይሆናል፣ ትንሽ ይሆናል፣ እድሜው ከ18 ዓመት በላይ የሆነም ሊባል አይገባም። አይመለከተው የሚባል ህዝብ የለም። የሰንደቅ ዓላማውን ቀለምና ቅርጽ ለመወሰን የተለያዩ ዘርፈ ብዙ ጥናቶች እንደሚቀጥሉ፣ ከህብረተሰቡም መረጃዎች እንደሚሰበሰቡ በሰንደቅ ዓላማ አጥኚ ኮሚቴው ውይይት ተንጸባርቋል።